እግዚአብሔር ይመስገን ዛሬ አዲስ ቪዲዮ ተከስቻለሁ ማለት ነው። ቪዲዮውን አብረው እንዲከታተሉ በጣም እናጋብዛለን ማለት ነው። አዲስ የመጣችሁ እንኳን ደህና መጣችሁ፣ ነባራችሁ ደግሞ ስለምታበረታቱ በጣም አመሰግናለሁ። እንኳን ወደ ስነ ኮር ቻናል በደህና መጡ፣ እናመሰግናለን። ወደ ቪዲዮ እሺ። ሰላም ጤና ይስጥልን። ውድና እየተከበራችሁ የስነ ኮር ቻናል ተከታታዮች ሆኑ እንደምን ቆያችሁ? እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንደምን ቆያችሁ? እግዚአብሔር የተመሰገነ ይሁን። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? የጠፋ ሰው አይፈለግም። እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው አለው። ፈጣሪ የተመሰገነ ይሁን። ውድና የተከበራችሁ ቤተሰቦቼ እንዴት አላችሁ? ሁሉ ሰላም ነው፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው። አዲስ የመጣችሁ ለወሰን ያንኮበር ቻናል ሰብስክራይብ በማድረግ ቤተሰብ የሆኑ ነባሮች ደግሞ ስለምትበረታቱኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በጣም እወዳቸዋለሁ፣ አከብራቸዋለሁ። እግዚአብሔር አምላክ ኢትዮጵያን ሀገራችን ሰላም፣ ፍቅር፣ አንድነት ያደርግልን ማለት ነው ፈጣሪ እና ዛሬ ብቅ ብያለሁ በአዲስ ቪዲዮ። እንኳን በደህና መጣችሁ ብያለሁኝ። ውድና የተከበራችሁ ቤተሰቦቼ እግዚአብሔር ያክብርልኝ። ስለምታበረታቱኝ ላይክ፣ ኮሜንት ስለምትሰጡኝ እግዚአብሔር ያክብርልኝ ብያለሁ። ምስጋና ከልብ ነው። ሰላማችሁ ስትበልልኝ አሁንም ድጋፋችሁ ኃይልኝ እላለሁ ማለት ነው። በጣም አመሰግናለሁ። ፈጣሪ ያክብርልኝ ስላከበራችሁ ማለት ነው። ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ሁላችሁንም በጣም አመሰግናለሁ። ለቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ የሆኑ ነባሮች ደግሞ ስለምታበረታቱ ምስጋና ከልብ ነው ማለት ነው። ዛሬ ትልቅ ስጦታ አበርክታልኛለች ወዳ ጓደኛዬ ማለት ነው። በጣም የሚወዳት የስደት እህቴ ማለት ነው። እግዚአብሔር አምላክ ለእናንተ ጥሩ ጓደኛ ይስጣችሁ ማለት ነው። ጓደኛ ማለት በጣም መልካም ሰው ሲያጋጥም ማለት ነው። ጓደኛ ሁሉን ነገር የሚያካፍል በቃ የህይወት አጋር ማለት ነው። ጓደኛ ልክ ምን ብዬ ልንገራችሁ ማለት ነው። በጣም የምወዳት በጣም የማከብራት እሷም እንደዛው በጣም ለየት ያለ ስጦታ ዛሬ ደግሞ ባጠበቅኩት ማለት ነው። በጣም ከምር እንትን ብዬ እንትን ያልኩት ማለት ነው። ደስ የሚል ስጦታ አበርክታልኛለች ማለት ነው። እግዚአብሔር አምላክ ባለችበት ሰላሟን ምስት ያድርግልኝ። በጣም ነው የምወዳት በጣም የማከብራት በቃ መልካም ጓደኛ ናት። ለሰው የምታዝ ናት። በቃ የስደት እህቴ ናት ማለት ነው። እንደ ማንኛውም ሰው እንደዚህ የተገናኘ ነው ማለት ነው። ስደት ብዙ ነገር ያስተምራል። ከብዙዎቹም ጥቂቶቹን እኛው ራሳችን መርጠን እንትን እንላለን ማለት ነው። የሚጎዳን እና የሚጠቅመን ላውቀን እንቀጥላለን ማለት ነው። እና በጣም ምርጥ ጓደኛ የምወዳት እሷ የምትወደኝ እና እግዚአብሔር ለእናንተም ትክክለኛ ጓደኛ ሰጥቷችሁ ሀሳባችሁን የምትጋሩበት በቃ የምንደጋገፍበት አሁን እሷ እኔ እና እሷ እህትማማች ሆነናል ማለት ነው። መልካም ሰው ስታገኙ እንደዚህ ትሆናላችሁ ማለት ነው። ከምር በጣም ደስ የሚለው ስጦታውን አብረን እናያለን ማለት ነው። እንደ እግዚአብሔር ፍቃድ ውድና የተከበራችሁ የወሰን ያንኮበር ተከታታዮች ደግሞ ምስጋና ከልብ ነው ማለት ነው። ስጦታውን አብረን እናያለን። በነገራችን ላይ አዲስ የመጣችሁ እንኳን ደህና መጣችሁ። ቤተሰብ ሲያደርጉ ምን እንደተረዳ የደወል ምልክቷን እንዳትረሱ ማጥቀራችሁ ማለት ነው። አሁን ወደ ስጦታው እንሄዳለን ማለት ነው። ምን እንደሆነ አሳያችኋለሁ ማለት ነው። አብረን እናያለን። እሺ፣ ስጦታውን አብረን እንከፍተዋለን ማለት ነው። በጣም ልዩ ደስ የሚል ማለት ነው። በጣም ደስ ይላል። አያችሁ የሚያምር ወርቅ አያችሁ፣ ደስ የሚል የእጅ ወርቅ ማለት ነው። እሺ ሙሉ ጓደኛ የሚያደርቁልኝ ማለት ነው። በጣም ነው የሚያምረው። ቆይ ለብሼ ላሳያችሁ ማለት ነው። የእጅ ወርቅ ገዛችልኝ ማለት ነው። ውዷ ጓደኛ ማለት ነው። እግዚአብሔር እናንተም መልካም ጓደኛ ይስጣችሁ ማለት ነው።
በስማም ቅባት ስለተቀባው ነው። በነገራችን ላይ ይችን ማለት ነው በጣም የሚያምረው ይኸው አልታሰራለኝ ይቅርታ ማለት ነው። እና በጣም የሚያምር ማለት ነው ደስ የሚል አያችሁት፣ በጣም የሚያምረው ፈጣሪ ይስጥልኝ በሉና መርቁልኝ። ለእናንተ መልካም ጓደኛ ይስጣችሁ ማለት ነው። እግዚአብሔር መልካም ጓደኛ እግዚአብሔር መርቆ ነው የሚሰጠው። እና በጣም የሚያምር ነው ማለት ነው። ደስ ይላል። በጣም ነው ደስ ያለኝ ከምር። የሰው ልጅ አስባችሁታል? ወርቅን የሚያክል ነገር እንግዲህ ማለት ነው። ያምራል አይደል? ከምር በጣም ነው ያምሬ። በነገራችን ላይ በጣም ብር ትገዛልኛለች። በቃ በዓላቶች ሲሆን እንደዚህ ደግሞ ስንጠባበቃለን፣ በቃ እንደዚህ ስጦታ ስንሰጣጥ ማለት ነው። እና እግዚአብሔር አምላክ እድሜዋን ጸጋዋን ያብዛልኝ፣ ቤተሰቦቿን ሰላም ያደርግልኝ። በጣም ደስ የሚል ነው ማለት ነው። እና እግዚአብሔር ያክልልኝ ብያታለሁ ማለት ነው። በጣም ነው ያመሰገንኳት፣ በጣም ነው የምወዳት፣ በጣም ነው የማከብራት። ፈጣሪ ክፉን አያሰማኝ። በቃ በጣም ደስ የሚል ጊዜ ነው ማለት ነው። እግዚአብሔር ፍቅር ሰላም ይስጥልን ማለት ነው። ወደና የተከበራችሁ ቤተሰቦች የዛሬ ቪዲዮ ይህን ይመስላል። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ በማድረግ አዲስ የመጣችሁ ባንዳን አመጣችሁ ነባሮች ደግሞ ስለምታበረታቱኝ ምስጋና ከልብ ነው። ደስ የሚል ነው ማለት ነው። ወርቅን እየመረቃችሁ ልኝ ማለት ነው። ወደና የተከበራችሁ ቤተሰቦች ከልብ አመሰግናለሁ። ሰላማችሁ ብዙ ይበል። መልካም ምሽት።